በዙሪያ ያሉ ሰዎች ሁሉ አንተ መኖርን እንዲያከብሩ የሚናገሩት ነገር በጥንቃቄ እንዲያዳምጡና በሄዱበት ቦታ ሁሉ ልዩ ተጽዕኖ መፍጠር የሚችሉበት አንድ ሚስጥር ብነግረስ? አብዛኛው ሰው ማራኪ መሆን ማለት የውጭ ገጽታውን መቀየር፣ ውድ ልብሶችን መልበስ ወይም ሰዎችን ለማስደሰት መጣጣር ይመስለዋል። ነገር ግን እውነታው ፍጹም ተቃራኒ ነው። እውነተኛ መሳጭና በራስ መተማመን የሚመነጭ ሰው ስለ እርሱ ከሚያስቡት ነገር ነፃ ሲሆን፣ በዚህ ቪዲዮ ውስጥ ማንኛውም ማህበራዊ ግንኙነት ውስጥ በስራ ቦታ፣ በትምህርት ቤትም ሆነ በግል ህይወት ሰዎች ያንተን የሚያዩበት መንገድ ሙሉ በሙሉ የሚቀይር 3 ወርቃማ ህጎችን አብረን እንመልከት። የመጨረሻው ህግ በተለይ ህይወትን ሙሉ በሙሉ ሊቀይር የሚችል ነው። ስለዚህ እስከ መጨረሻው አብረን ቆይ። ህግ 1 ማረጋገጫ ፈላጊነትን ማቆም። የመጀመሪያውና ትልቁ ህግ ምላሽ አለመስጠት ወይም ሰዎችን ለማስደሰት አለመጣጣር። አብዛኛው ሰው በአዲስ ማህበራዊ ክብ ውስጥ ሲገባ ወይም ተጽዕኖ ፈጣሪ ከሆኑ ሰዎች ጋር ሲገናኝ ሳያውቀው ተቀባይነትን መፈለግ ይጀምራል። ንግግራቸውን ለማድረግ ይቸኩላል። ሁልጊዜ ፈገግ ለማለት ይሞክራል ወይም በሀሳባቸው ባይስማማ እንኳን አዎ ይላል። ይሄ ባህሪ የአንተን ዋጋ ወዲያውኑ ያሳንሳል። ምን ማድረግ አለብህ? አንድ ሰው ሲያናግርህ ወዲያውኑ ምላሽ ለመስጠት አትቸኩል። ከመናገር በፊት ለጥቂት ሰከንዶች ዝምታን ምረጥ። ለምን? ዝምታና የተረጋጋ መንፈስ እኔ ራሴን ለማረጋገጥ አልጣጣርም የሚል ጠንካራ መልእክት ለሌላ ሰው ያስተላልፋል። ህግ 2 የራስን እሴትና መስፈርት ማወቅ። ሁለተኛው አንተ ፈታኝ እንጂ ተፈታኝ አይደለህም። ሰዎች አንድ ነገር በቀላሉ ሲያገኙ ዋጋ ይሰጡ። በየትኛውም ግንኙነት ውስጥ ያንተ ጊዜ፣ ትኩረትና ጉልበት በቀላሉ የሚገኝ መሆን የለበትም። ሰዎች እኔ በጣም መራጭ ነኝ ወይም ሰውን በቀላሉ ይሰለቸኛል የሚል የራስ ባህሪያት ሲያሳዩ አብዛኛው ሰው ራሱን ሳቢ ለማድረግ ይደክማል። አንተ ግን ለዚህ ጨዋታ እውቅና አትስጥ። ለምሳሌ አንድ ሰው እኔ ብዙ ጊዜ ከማላቀው ሰው ጋር አልቀርብም ቢልክ እኔም እንደዚያው ነኝ ብለህ ርዕሱን ቀይር። ምክንያቱም የሌላ ሰው መስፈርት ለማሟላት ከመሮጥ ይልቅ የአንተ መስፈርት ምን እንደሆነ ማሳየት ሲችል ሰውን ይበልጥ ሳቢ ያደርገዋል። ሶስተኛው ህግ በራስ ዓለም ውስጥ መኖር። ሶስተኛውና ዋናው ህግ አንተ በደስታ እና መዝናናት በሌሎች ሰዎች ላይ የተመሰረተ አለመሆኑን ማሳየት። ማህበራዊ ዝምታ ወይም ግድግዳዎችን አትፍር። ሰዎች ዝም ሲሉ አብዛኛው ወንድ መደናገጥ ወይም ጥያቄ ማከታተል ይጀምራል። ከየት ነሽ? ምን ትገዣለሽ? ስራሽ ምንድነው? ይሄ ልዩ ለስራ ቃለ መጠይቅ እንደማድረግ ነው። በምትኩ የሰዎችን ተሳትፎ ሳይጠብቅ የራስህን ታሪክ ማውራት፣ መጫወት፣ መደሰት ይጀምሩ። ሰዎች ለማስደሰት አትጣጣር። ይልቁንም እናንተ ዘና ስትሉ እነሱ ራሳቸውን የእናንተን ነጻነት አይተው ወደ እናንተ እንዲሳቡ ማድረግ ነው ያለብን። ለማጠቃለል ያህል ማራኪ መሆን ማለት በብልሃት ማሸነፍ ወይም ማታለል ማለት አይደለም። ማራኪ መሆን ማለት በራስ ማንነት ላይ ሙሉ በሙሉ መተማመንና ማንም ሰው ያንተን ዋጋ እንዲወስን አለመፍቀር ነው። ከዛሬ ጀምሮ በየትኛውም ቦታ ስትሄድ እነዚህን 3 ህጎች አስተውል። አንደኛ ምላሽ ለመስጠት አትቸኩል። ሁለተኛ የሰዎችን ይሉንታ ወይም የሰዎች ምን ይሉኛል ብለህ አትፍራ። ሶስተኛ በራሳችሁ ዓለም ውስጥ ደስተኛ ሁን። ይሄ ቪዲዮ ጠቃሚ ሆኖ ካገኘው ለጓደኛ ሼር አድርግለት። በቀጣይ የትኛው ማህበራዊ ነገሮች ላይ እንድንወያይ እንደምፈልግ ኮሜንት ላይ አስቀምጥልኝ። አዳዲስ ቪዲዮዎች እንዲደርሷችሁ ሰብስክራይብ ማድረጋችሁን ግን እንዳትረሱ።